ሰላም፣ እንዴት ዋላችሁ? እንዴት አደራችሁ? እንደየ ሰዓቱ አቆጣጠራችሁ ውድ የቻናሌ ቤተሰቦች፣ በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ መጣችሁ ለምታበረታቱኝ። ያውላችሁ ዛሬ ደግሞ ይዤላችሁ የመጣሁት የኪያር ሳሙና አሰራር ነው። እንደምታውቁት ኪያር በጣም ጠቃሚ ነው። በመጠጥም ደረጃ በምግብነትም ደረጃ በውስጡ ካለው ንጥረ ነገሮች እንዲሁም ለቆዳችን በጣም ቆንጆ ነው እና ይህንን ሳሙና የሰራሁት አሁን ማሳያችሁ ገላዬ ለመታጠቢያ ነው። ምክንያቱም ሳሙናው ቢያንስ 3 ወር መድረቅ አለበት ለፊታችን ሲሆን ማለት ነው። ይኸውላችሁ ከጓሬ ለቅሜ ያመጣኋቸው ኪያርን አሁን እንልጠዋለን። ልጣጩ ምን እንደማደርግ ታዩታላችሁ። ያው እንደምታዩት ይህንን የኪያሩ ልጣጩ እንዲህ አድርጌ ሸፍኜ በፀሐይ አደርቀዋለሁ። ከዛ በኋላ ይህንን ራሱ ስጋውን ማለት ነው ቆራርጬ ፈጭቼ እሱን ደግሞ ምን እንደማደርግ እዩት፣ አብራችሁን ተከተሉኝ። እንዳያችሁት በማጥለያና በጨርቅ አድርጌን የጨመቅኩት፣ ግን ሁሉንም አንጠቀምም። አንድ ተለቅ ያለ ብርጭቆ አድርጋችሁ በሱ ብቻ ይበቃል። ያው የኪያሩ ውሃ ያው ጨምቀን እንደዚህ እናጠልና በረዶ ቤት እናስቀምጠዋለን። አሁን ይኸውላችሁ ከበረዶ ቤት አውጥቼ አሁን ይህንን እንለካለን። ይሄ ሶዲየም ካውስቲክ ይባላል በጣሊያንኛ፣ ይኸው በስሙ በእንግሊዝኛ ጽፌላችኋለሁ። ይህንን የምታገኙት ማንኛውም ሱቅ ታገኛላችሁ። ያው 90 ግራም እንጠቀማለን። ግን እዚህ ላይ የምነግራችሁ ነገር ቢኖር ስትጠቀሙ ይህንን ጓንት፣ ማስክ እና መነጽር ማድረጋችሁን አትርሱ። ያው እንደምታዩት ይህንን በረዷችን አሁን አውጥተን ይህንን ጨው የሚመስለው ነገር ብዙዎቻችሁ ጨው ነው ትሉኛላችሁ። ቢካርቦናት አይደለም፣ ራሱ ሶዲየም የሚባል ይሄ ነው የሳሙና መስሪያ ዋናው። ይሄ እንደዚህ አድርጋችሁ እንዲቀልጥ ትተውታላችሁ ማለት ነው። ጓንት የምናደርግበት ምክንያት ይህንን ሶዲየም ይሄ ጨው የሚመስለው ነገር ሰውነታችን ሲነካን ጥሩ አይደለም፣ ምክንያቱም ትንሽ የማቃጠል ስሜት ሊሰማ ስለሚችል ለዚህ ነው። በሳሙና ሲሰራ ግን ስለሚተን ለዚህ ነው ጓንት ማደርገው ለማለቴ ነው ውዶቼ። ያሁላችሁ እንዲህ አድርጌ ቀስ እያል እናቀልጣለን። በትዕግስት የሚሰራ ሳሙና ነው ውዶቼ። ይህን ሳሙና ለሽያጭም ከፈለጋችሁ ማድረግ ትችላላችሁ። ለቤተሰብ ደግሞ ያው ጊዜ ለሌለን እንዴት እናደርገን እንሰራለን ለምትሉ ደግሞ ሌላ ጊዜ ኮሜንት ላይ ጻፉልኝ። የኪያር ሳሙና ካለ ሶዳ ካውስቲክ ማለት ካለ ኬሚካሉ እሰራላችኋለሁ። አሁን እንደምታዩት ይህንን የደረቀውን በደንብ አድርገን እንደዚህ ቆራርጠን እንፈጨዋለን።
ይሁን እንደምታዩት አሁን ኬሚካሉም በረዶም ቀልጦልኛል። ይጃቸው የቀረብኩ ዘይቶች አውላቸው አልመንድ ዘይት፣ የኮኮ ዘይት፣ የፓልም ዘይትና የኦሊዮ ኦሊቫ ዘይት ነው። እናንተ በምትፈልጉት ዘይት ማድረግ ትችላላችሁ፣ ግን ልኩን በኔ እንደማደርገው ብታደርጉ ጥሩ ነው። እንደምታዩት ዘይቱን ላይ የተፈጨው ለጣጩ የኪያሩን እጨምርና ለአምስት ደቂቃ ከዛም ያነሰ ዘይቱ በደንብ እስኪ ሟሟ ማለት ነው እና ትንሽ ሞቅ እስኪል ድረስ እሳት ላይ እናረግና እናወጣዋለን። ከዛ ይኸው እንደዚህ እንደምታዩት እያማሰልኩ ነው። አሁን አጠለዋለሁኝ። ያው እንደዚህ አርጌ ያጠለልኩት ያንን በበረዶ ደግሞ ያቀለጥኩት ጨው የሚመስለው ነገር ቀስ አርገን እየጨመርን በደንብ እናማስለዋለን። የሁላችሁ እንደመወፈር ያለን ሄደው ግን በመምቻ እንመታለን። መምቻ የሌላችሁ በደንብ አርጋችሁ በማማሰያ መምታት ትችላላችሁ። ያው በደንብ መዋሃድ አለበት ለማለት ነው። ያው እንደዚህ አርጌ መጥቻለሁ። አሁን እቃችን ላይ እቃ እንደ ሁሌ የምላችሁ ላስቲክ እቃ ነው መሆን ያለበት። እዛ ላይ ያው እንዴት እንደወፈረ እዩት። እዛ እንሞላዋለን እና መታ መታ ማድረጋችን ደግሞ አንርሳ፣ ምክንያቱም አየር ውስጡ ገብቶ እንዳያበላሽብን። ያው እንደዚህ ካስተካከልኩ በኋላ ቫኒላ የሚል የሳሙና ሽታ ያለው እሱን ጠብጠብ እያረኩበት ነው ያለሁት። ከዛ ከላይ ደግሞ ይሄን የቀረውን እጨምራለሁ ማለት ነው። ከዛ እንደዚህ አርጌ ካስተካከልኩ በኋላ በማንኪያ ትንሽ ጫንጫን እያረኩ አፍ አካባቢ ወይም ከላይ አካባቢ እንደ ቅርጽ እያወጣሁ ነው ያለሁት። የሁላችሁ ውዶቼ እንደዚህ ቀላል ሳሙና መስራት ትችላላችሁ። ስራዬን እንደምትወዱት ተስፋለኝ። ይኸው እንደዚህ አርገን አሁን ለአንድ ሌሊት ቀዝቃዛ ቦታ ማለት ፍሪጅ ውስጥ አይደለም ውዶቼ፣ ባካችሁ ስሙ። ምክንያቱም ብዙዎቻችሁ ሳሰሙ ኮሜንት የምትጠይቁኝ ጥያቄዎች አለ። ያው ውጭ እንደዚህ አሳድረዋለሁኝ። ያው እንደዚህ አድሮ በነጋታው እንደዚህ ሆኖልኛል። አሁን በልካችን ወይም በምንፈልገው ቅርጽ አድርገን እንቆርጣለን።
የውላችሁ የሚያምር ኬክ የሚመስል ሆኖ ወጥቷል። ጊዜያችሁን ወስታችሁ ለምትመለከቱኝ ለሁሉ ነገር ለምታበረታቱኝ እጅግ በጣም አመሰግናለሁ። ይሄ ቪዲዮ ደግሞ ለአንድ ሰው ይጠቅማል ብላችሁ ወይም ከተመቻችሁ ላይክ ሼር ማድረጋችሁን አትርሱ። ያውላችሁ ይሄን ይመስል ሳሙና ሰርተናል። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ እያልን ያው እንማማራለን። እና አስተያየታችሁ ደግሞ ጻፉልኝ፣ ምን አይነት ሳሙና ደግሞ እንድሰራ እናንተ ከጻፋችሁልኝ እሰራላችኋለሁ። ያው መጠቀም የጀመርኩት ያው ስታጠብ ያሳየኋችሁ መግቢያው ላይ በሁለተኛው ቀን ነው። ይሄ ግን 40 ቀን መቆየት አለበት ፊታችን ለመታጠብ። አገራችን ሰላም ያርግልን። መልካም ቀን እመኛለሁ። ቻው ቻው።